እኔ ሻምበል አወለው እባላለሁ። የምኖረው እዚሁ ደብረ ዘይት ነው። የሆነልኝ የዛሬ ሳምንት የሚያማችሁ ቦታ ላይ እጃችሁን ጫኑ ሲባል ጀሬን ያመኛል በጣም። እኔ አላውቀውም እንዴት እንደምልም። ጀሬው ተልጅነቴ ጀምሮ የሆነውን አላውቅም፣ ይፈርጣል። ቢጫ ነገር ነው የሚወጣው። ከዛ ታክሲ ውስጥ እንኳን ስገባ በቃ ከሰው ጋር ለመጠጋት እፈራለሁ። ብቻ ነው ወንበር የአንድ ሰው እንትን ከፍዬ የሚይዘው። ከዛ ማለት ነው የዛሬ ሳምንት እጃችሁን ጫኑ ሲባል እጄን ጫንኩ። እጄን ስጭን እቤት እዚህ በጣም እየፈሰሰ ነበር ተቀምጨውላ። እቤት ስደርስ በበነገው ጠዋት ሳይ ምንም የለም፣ ሽታም የለም፣ ምንም ነገር የለም። ለጌታ ለኢየሱስ ክርስቶስ ክብር። የታመማችሁበት ቦታ ላይ እጆቻችሁን ጫኑ ተብሎ ሲነገር አዋጁ እጆቹን ጭኖ እንደ ጸለየ ነው የሚነግረን። መቼ ነበር የመጣኸው ወንድሜ? ውርለት የዛሬ ሳምንት ነው። በሰባት ቀን ውስጥ እንግዲህ የሚፈሰው ነገር ሽታ ነበረው። እስቲ ስለሚፈሰው ነገር በደንብ ንገረን። በጣም ይሸት ነበር። ከሰው ጋርም እዚህ እንኳን ለ11 ጊዜ መጥቻለሁ። በ11ኛ ቀኔ ነው እንደዚህ ያገኘ። 11 ሳምንት ነው የመጣው። ከዛ እንደዛ ሲሆን ከሰው ጋር ወንበር ላይ ተቀምጬ እንኳን በጣም እፈራለሁ። ለራሴ ይሸተኛል። በቃ ግን ሰው ምን እንደሚለኝ አላውቅም። የሚወጣ ነገር አለ? አዎ፣ ቢጫ ነገር ነው የሚወጣ። በቃ ይወጣል፣ ይፈርታል። በሶፍት ምናምን እንትን ስለው አይመለስም፣ ምሽ አይልም። ከዛ ሐኪም ቤት አልሄድም አልኩና እዚሁ መመላለስ አለብኝ አልኩኝ። ባለቤቴ ሐኪም ቤት ሂድ ምናምን ስትል አልሄድም እላታለሁ። ጨውም ያን ጨው እየደባለቁ ተዛሬ ሳምንት ጀምሮ ያን ውሃ ትንሽ ጠብ እያረቁ አረቁበት፣ በቃ ክው እንዳለ ቀረ። ለጌታ ለኢየሱስ ክርስቶስ ክብር። አሜን አሜን። እግዚአብሔር አምላክ የተባረከ ይሆን። የሚገርም ነው። ከውስጡ የሚወጣ ቢጫ መልክ ያለው ነገር ይፈስ ነበረ። ሽታ ነበረው። ከሰዎች ጋር መቀመጥ አልችልም፣ ሽታው ለእኔ እንኳን ይሰማኝ ነበረ። እዚህ ግን እጆቻችሁን ጫኑ ተብሎ ሲጸለይ የዛሬ ሳምንት ጸለይኩኝ፣ እግዚአብሔር አምላክ ከስሩ አደረቀው ነው የሚለው። ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ከዚህ በላይ ክብር ያመጣል። እግዚአብሔር አምላክ ዛሬም ይፈውሳል። ሃሌሉያ። ከዛ አሁን ያው እዛ ወዲህ እንትን አልኩ። ዛሬ መጣሁኝ። ማክሰኞ ዕለት ልመጣ ነበረ። ማክሰኞ ዕለት ይኸው በስራ ሁኔታ ስራም ፍለጋ እየፈለግኩ ስራም አላገኘም። ቃል እንዲወጣልኝ ይፈልጋለሁ። የእግዚአብሔር ሰው ቃል ትተዋጣልኝ በኋላ እዚህ ጋር የሚሆነውን ነገር የሚሰራ ነገር ታለም። ባለቤቴም ባለሙያ ናት፣ ለሳኝ ናት። አሁን በቃ አመቷ ነው ጥቅምት። ልክ የዛሬ አመት አካባቢ ስራ ያቋረጠ ያሰረ። እኔም የምሞክረው ሁሉ ስራ አለ ይባላል፣ እሄዳለሁ፣ አላገኝም። እሄዳለሁ ስራ አለና እዚህ ስባል እሄዳለሁ፣ ይፈርስብኛል። ያንም ብቻ ቃል እንዲወጣልኝ ከዛ በኋላ እዚህ የሚሰራውን ነገር ለአንድ ሳምንት እሷም በሙያ እኔም በጉልበቴ አግዛለሁ ብዬ ቃል እገባለሁ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር ይባርክ ወንድሜ። እስኪ የተቀቡ እጆቻችሁን ወደዚህ ወንድሜ ዘርጉ። እኔ ዛሬ ቃል አወጣለሁ በሱም በባለቤቱም ላይ በፊታችን ባለው አዲሱ ወር በጌታ በኢየሱስ ክርስቶስም የሥራ በሮች የማይዘጉ የሥራ በሮች ይከፈታሉ። ቃል አወጣው ሆነ። ለጌታ ለኢየሱስ ክርስቶስ ክብር ይሆን። በኢየሱስ ስም በሉ። ከዚህ ቀን ጀምሮ ለዘላለም በሽታ አንተ ላይ አይሰራም። አሜን አሜን። ተፈውሰሃል፣ ፈውስ ጸንቷል። እግዚአብሔር ባርክ ወንድሜ። እያጨበጨባችሁ ሸኙት። ተባረክ ወንድሜ። የሚገርም ነው። ጂሰስ ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።